የሞት መንፈስ የጭንገፋ መንፈስ የብደት መንፈስ መራችሁ የቱ ጋነ የሰድርታ ውጣ ባይ ሰዎች ሲከፋርጉ ነሞን ምሻን ቀበተን እንጅር ተመውል ካሳ ቁሙ በእያላችሁበት ሁሉ ሰው ይቆማል እንደጅር ተኑን ዱማት ወልካን አባዳ ገመረ ወርጅር ተኒስ አስወርጅር ተኒስ ወልካን አባዳ ሶስት ጊዜ ኢየሱስ በሉ ሲያሰድሜ አንድ ሁለት የመጨረሻ አሁን እንጸልያለን አይን እንደተጨፈነ አባቶይ ስምህን ጠርተዋል የተጠራው የስም ኃይል በያዙት ውሃ ላይ እንዲቀመጥ ጸልያለሁ በሽታን እንዲነቀል ጸልያለሁ የእግዚአብሔርን መንፈስ በውሃ ላይ ሰፍሮ ነበር እንደሚል አሁን በያዙት ውሃ ላይ የመንፈስ ቅዱስ ኃይል ይቀመጥ የትኛውም በሽታ ሰውነታቸውስ ካለ ያስታወከ ይውጣ የትኛውም ጨለማ ያስታወከ ይውጣ በተለያየ አይነት ስራት ውስጥ ያለው ይፈቱ በቤታቸው ላይ በረከት ይሁን ይህን ውሃ የጠጣ ነፍስ ሁሉ ነፃ መውጣት ይሁንለት ከአጋንንት ስራት ነፃ መውጣት ይሁንለት ከዲያብሎስ ሰንሰለት ነፃ መውጣት ይሁንለት በኢየሱስ ስም ተፈወሱ ያው የታመማችሁ ሰዎች ይህን ውሃ ስጠጡ ትፈወሳላችሁ እጢ ሰውነታችሁ ውስጥ ያለ እጢ ከውስጣችሁ ይወጣል እንግዳና አዲስ ነገር ድንቅና ምልክት ይሆናል በያዛችሁት ውሃ ላይ የኢየሱስን የስሙን ጉልበት አስቀምጫለሁ የመንፈሱን ጉልበት አስቀምጫለሁ በኢየሱስ ክርስቶስ ስም ተናገርኩ ሁለት ጊዜ መጨረሻ የእግዚአብሔር ሰዓት በሉ አንድ ሁለት ኤው ጨለማን የሚበላ ሰዓት በኋላ ተቀመጠ በኢየሱስ ስም ብላችሁ ጠጡ ሁሉ ሰው በኢየሱስ ስም ብሎ ይጠጣ አብራቹ የመጣችሁት ሰው ካለ ስጡ ታጠገባችሁ ላለ ነምኑን ድምጡ መቃ ኢየሱስን ጀዴ አድጉና መስምኩከን አጅሩፍስከናፊ በውስጡ የተቀመጠ መርዝ በሚበላ በሚጠጣ ይገባ ያስታወከ ይወጣል ሊብራዲያ ኮኖሞሶም ፓራዲያ ታያስ ቀኝጅ ግንባር ላይ ይደረግ አርክ ምርጋ ደራታው ሁሉ ሰው ያድርክ አይኑን ይጨፍን እጄ ሰው ለረቡ ሰቲ አይኑን ይጨፍን መንፈስ ቅዱስ ሰዎችን ያሳየኛል እነዚህ የማያቸው ሰዎች አፉርቁልቁሉን ነሞተን ተገር ሲሳነ ሞንን አርጋጅሩኩን ሰውነታቸው ቃምኒ ሳኒ እንደ ሞተ ሰው አከነመዱኤ በጨርቅ የተጠቀለለ ሰዎችን ጨርቂ ዳንከኒ ኡካማ ማኔጅራን በሰንሰለት የታሰሩ ሰዎችን ሰንሰለታን እንደማኔ ከንጅራን አያለው ነነርጋ ጌታ እንዲለኛል ጎፍታን አከና እንጀራ ሞትና ጭንገፋን ዱኢፍ ጭንገፋ እሰብራለሁ አለ ነንጨብሰን አንጀራ እሰብራለሁ አለ ነንጨብሰን አንጀራ የሞት የጭንገፋ የብደት መንፈስ ከያለበት እየጮህ ይወጣል ኡምኒ ዱዓ ኡምኒ ማራቹ ለፈጅሩ ይየባ የሞት መንፈስ ኡምነዷ የጭንገፋ መንፈስ ኡምነጭንገፋ የብደት መንፈስ ኡምነማራቹ የቱጋነ የሰድርታ ውጣ በይ ውጣ በይ ውጣ ካለበት በይ ዶድር ወንዶችና ሴቶች ታስራው ይሮታው ዱበራይ ደስራ በየቦታው ይወድቃሉ ዶድር ጉፋ እየተሸከማቸው አውጣቸው ፋዳት ይፈታካ እጸልይላቸዋለሁ ከበሽታ ይፈታሉ ከከረዳ ፕሪሰበው ከርክማን ይፈታሉ አባሰራ ፕሪሰበው ናውጣ ወጡበይ ናውጣ ወጡበይ ናውጣ ወጡበይ
በያሉበት እየጮህ ይወድቃሉ። እጆጅረን እትብያኩፉ የድግምት መንፈስ ኡምነ ድግም የጥንቆላ መንፈስ ኡምነ ጥንቆላ ወጣ ከውስጣቸው ከዳይ መንፈስ አጀሰ ከባ ከዘርማን ዘር የገባ ከኛ ከነትገ ህይወታቸውን ያበላሸ ትምርታቸውን ያበላሸ ስራቸውን ልታበላሽ ምትፈልግ አውሬ ብነስ ለሊት ለሊት እየመጣ ምታስፈራራ አልከለል ከንፈከን ሰዳ ወጣ ባይ ወጣ ባይ ወጣ ባይ ወጣ ባይ ተቃውሙት እስቲ ወጣ በሉት በየዳ ለሜ በየዳ ተቃውሙት በየዳ በየዳ ታሰሩ ሰዎች ነሞተ ደመነጅራ ወጣቶች ይደርከጓታ እናቶች አዶታ አባቶች አቦቲ በተለያየ ስራ ተታሰሩ ይዳዳዳ ተከረማ በድግም ተታሰሩ ድግም ተዳከረማ በሞት ተታሰሩ አከረማ አጠገባቹ ሲወድቁ አውጣቸው ከገሰን ተራኩ ፈንካ በስማቸው ላይ ተሰራ ኢሳን ረት ካሎጀ በልብሳቸው ላይ ተሰራ ኢሳን ረት ካሎጀ እንዲቦቱ ተሰራ አከዱ አከሎጀ እንዲ አብጆ ተሰራ ከመራተ ካሎጀ ናውጣ ወጡበይ ና ና ና ና ና ና ወጡበይ ና ካለ ይጥላቸዋል እንገታ ያስጫዋቸዋል እንይሲ ዛሬ መጠረሻቸው ቀን ነው አረጉ ያሳኒ ሰሩማ ይፈታሉ እንይከሙ ይፈታሉ እንይከሙ ይፈታሉ እንይከሙ እሳት ገብቷል እሳት ገብቷል እሳት ገብቷል መቀመጥ አይችሉ በቡና ይገፋ ቡና ከንገለ በምግብ ይገፋ በመጠጥ ይገፋ የቱ ጋነ ወዳቸው üst የምትከለባ ሳሳኒ ከንከከ ወዳቸውን የምትነፋ ጋራሳኒ ከንቦጋ ስኳር በሽታው ነው የተቀመጠ ስኳር በሽታ ታተ ራሳቸውን ምታሳመም ሰሙሳኒ ከንኩስ ናውጣ ከውስጣቸው እባብ ቦክቲ ድግም ድግም የሞታይ ኡምኒቷ የብደት መንፈስ ኡምኒመራች የጥንቆላ መንፈስ ኡምኒጥንቆላ ውጣ ባይ ውጣ ባይ ስራ ይፍረስ ባለበት ቦታ ወጭካዲ ከሙድ ወጅርቱ ይንድም ጥየሰማ ያለ ጨለማ ተገለ ከናዳ ይንድም ጥየሰማ ያለ ሞት ሹት ተገለ ከናዳ ይንድም ጥየሰማ ያለ ድግም ድግም ተገለ ከናዳ ውጣ ካለበት ባይቶድርቱ ውጣ ካለበት ባይለፈጅርቱ የሚገርም ነው በበሽታ የታሰሩ ሰዎች ናያለ ለሞት አድኩባኔ ደማንን ይላል በሰንሰለት የታሰሩ ሰዎች አያለ ሰንሰለት አከረ ደማንን ይላል እየጮህ ይወጣል ይወድቃል ከያጠገባቹ ናውጣ ወጡበይ ናውጣ ወጡበይ ውጣ ከውስጣቸው በይከሳ ሳኒቲ በይከሳ መቀመጣት ይችላል ታውን ደንደስ ለሊት የገባባቸው አልካንካልት ገልት በፍርሃት የገባባቸው ወዳንካንካልት ገልት ለሊት ለሊት የሚያስጫዋቸው አልካንካልካን ይይስ በህልም እየመጣ የሚያስፈራራቸው የሞተ ቤተሰባቸውን የሚያሳያቸው በልብስ ላይ ተሰራ ወፈተረት ካናጭ በሰውነታቸው ላይ ተሰራ ቃማሳን ረት ካናጭ ወንዶችና ሴቶች ይሮታው ዱበርቶት ና ና ና ና ና ና ና ጓት ጓት ቆጥበይ ውጣ ከውስጣቸው በይከሰሳንቲ ውጣ ከውስጣቸው በይከሰሳንቲ ሻላባራዲያ ታናሜኔኮ ፓራዲያ በይከሰሳንቲ አሁን የሚወድቁት ጌታ መንፈስ እንዲለኛል አማነሞን ኩፈነ ፍሩዋ ቀዩ አከናንጀራ ለተማሪዎች ጸልይለኛል በረቶ ተፍከረዱና አንጀራ በደብተር ላይ በተለያየ አይነት ነገር በስም ላይ ተሰራ ደብተር ሳኒፊ መቃሳን ረትከኖጀ ትምርታቸውን ውጤታማ እንዳይሆኑ ወሩም ሰሳን ተከምልኮ ያቋርጣሉ እንዲያቋርጡም አከካንጋገር ገንገርጉኩ ታንጅሩ አማሰካ ካለበ ይወጣል አሁን እድወጅሩ ይምባማ ውጣ ከውስጣቸው ባይበረቶ ተራ ውጣ ከውስጣቸው ባይበረቶ ተራ ልቀቅ ጭንቅላታቸው ሰሙሳኒ ገዲስ ጻንነታቸው ልቀቅ ጆልማሳኒ ገዲስ ወጣትነታቸው ልቀቅ ገርከጉማሳኒ ገዲስ ና ና ና ና ኮት ኮት ና የጮክ ኮትያ ናውጣ የጮክ ኮትያ ናውጣ የጮክ ኮትያ ባባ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 
ኢየሱስን ከዘርማን ዘር የገባባቸው ሰኝራ ከንትጋሌ ከቤተሰብ የገባባቸው ማትራ ከንትጋሌ ተደግሞ የገባባቸው ድምተኛ ከንትጋሌ ጫት እየተበላ ተተፍቶ የተደገመባቸው አዲቃማማቱ ፋከንትጋሌ የሞት መንፈስ አፉረዷ አይሞቱም በህይወት ይኖራሉ እንዱአን ጅረኛ ትጅራቱ ከበሽታ ነጻ ይወጣሉ ዱኩበራ ብልሰበው ቶሎ ቶሎ እንድትወጡ አዛለው ደፍተር ያከባተን ሲነደደ 31 ሰዎች ላይ ተቀመጠ መንፈስ ናሞ ተሰደም ይተኮረፉራታይ ናውጣ ወጡበት ናውጣ ወጡበት ናውጣ ወጡበት ውጣ በይ ውጣ ከውስጣቸው በይ ከሰሳለ
በቆሙበት ፍታቸው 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 በኢየሱስ ስም ነጻውጡ በኢየሱስ ስም ነጻውጡ ባላዲያ ካራሜነ ኮባሃያስ እሳታረኩባችሁ ባሉት ይመቸስን ተርገረደርተን በኢየሱስ ስም እሳታረኩባችሁ ኢየሱስ ነው ብትደርግ ኦሎማኒያ ካና ቬኔ ሜሮኮፓያስ Thank you.